ሰላም ሰላም፣ ወደ ቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት አዲስ እንትን ነው፣ ማፕ ነው። እንደዚህ አይነት ማፕ የተሰራው መጀመሪያ ጊዜ ነው መሰለኝ። ወን ቪዋን እያረክ ዞን ዋን አለው እና ቻናሌን ሰብስክራይብ ማድረግ እንዳረሱ፣ ይህንን ቪዲዮ ላይክ አድርጉት። ይመቻችሁ። የዛሬ ቪዲዮ ይህንን ይመስል ነበር። ይህንን ቪዲዮ ላይክ አድርጉት፣ ቻናሌን ሰብስክራይብ አድርጉ። ሌላ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።